አመሰግናለሁ ትግስት። ያው እንግዲህ እንደሚታወቀው በሀገሪቱ በአዲስ መልክ ከተመሰረቱ የሚኒስቴር መስሪያ ቤቶች አንዱ የሥራና ክህሎት ሚኒስቴር ይገኝበታል። ይህ የሥራና ክህሎት ሚኒስቴር ደግሞ በስሩ ወደ 7 ተጠሪ ተቋማት ያሉት ናቸው። ይህም እንግዲህ በአዲስ የተመሰረተው የሥራና ክህሎት ሚኒስቴር መስሪያ ቤት ዛሬ ከስሩ ካሉት ተጠሪ ተቋማት ሰራተኞች ጋር ትውውቅ እያደረገ ነው የሚገኘው። በዚህ የትውውቅ ስነ ስርዓት ላይ እንግዲህ ከዚህ ቀደም በእነዚህ ተጠሪ ተቋማት ሲሰሩ የነበሩ ሥራዎች ምን እንደሆነ ሆኑ በማንሳትና በቀጣይ ይሄ ወደ ሚኒስቴር መስሪያ ቤት በማደጉ በቀጣይ ሊሰራቸው የሚችሉ ጉዳዮችን አጠናክሮ መስራት እንዳለበት የሚያሳዩ ሁኔታዎች ላይ ውይይት እየተደረገም ነው የሚገኘው። እንግዲህ እንደሚታወቀው ቀድሞ የሥራ ዕድል ፈጠራ ኮሚሽን የነበረው አሁን በዚህ ሚኒስቴር መስሪያ ቤት ስር የተካተተው ማለት ነው። የሥራ ዕድል ፈጠራ ኮሚሽን በዛሬው የትውውቅ መድረክ ላይ ከዚህ ቀደም ባለፉት 2 ዓመታት ማለት ነው ምን አይነት ሥራዎችን ሲሰራ እንደነበረ ሪፖርት አቅርቧል። በዚህ በተለይ በሪፖርቱ ላይ የሥራ ዕድል ፈጠራ ኮሚሽን ከዚህ ቀደም ተበጣጥሰው ሲሰሩ የነበሩ አሰራሮችን ወደ ተደራጀ መልክ ለማምጣት ትልቅ ሥራዎችን ሲሰራ እንደነበረ እና እንዲሁም ደግሞ ወደ ሚኒስቴር መስሪያ ቤት ሊያድግ እንደሚገባ ምኞት እንደነበረው እንዲሁም ጥናት ሲያካሄድ እንደነበረ እና በዚህ ጥናት መሰረትም ወደ ሚኒስቴር መስሪያ ቤት አድጎ በመምጣቱ ትልቅ ደስታ እንደተሰማው በማንሳት ከዚህ በኋላ እንግዲህ የሥራ ዕድል ፈጠራው ላይ ትልቅ ሥራ ሊሰራ እንደሚችል አንስቷል። እንግዲህ በቀረበው ሪፖርት መሰረት የቀድሞ የሥራ ዕድል ፈጠራ ኮሚሽን ማለት ነው ባቀረበው ሪፖርት መሰረት ባለፉት 2 ዓመታት እንደ ኮሚሽኑ ነው ከተመሰረተ በኋላ ማለት ነው ከዚህ ከሥራ ዕድል ፈጠራው ጋር ተያይዞ በርካታ ሥራዎችን ሲሰራ እንደነበረ ያነሳ ሲሆን በተለይ የሀገር ውስጥ የሥራ ዕድል ፈጠራ ላይ በርካታ ማሻሻያዎችን በማድረግ ኮሚሽኑ ማለት ነው በርካታ የሥራ ማሻሻያዎችን በማድረግ የሥራ ዕድል ፈጠራው ላይ ትልቅ ሥራ እንደሰራም ነው ያነሱት። በዚህም እንግዲህ በ2013 በጀት ዓመት ወደ 3 ሚሊዮን የሥራ ዕድልን ፈጥራለሁ ብሎ ባቀደው መሰረት ከእቅዱም በልጦ 3.4 ሚሊዮን የሥራ ዕድልን መፍጠር እንደቻለ አንስቷል። ይህም እንግዲህ በተሰሩ የማሻሻያ ሥራዎች የመጣ ውጤት እንደሆነ ነው የተነሳው። እንዲሁም ደግሞ የውጭ ሀገር የሥራ ዕድል ፈጠራ ጋር ተያይዞም በርካታ ክፍተቶች የነበሩበት ዘርፍ ከመሆኑ አንጻር እነዚህን ክፍተቶች ለመሙላት ለማስተካከል የተለያዩ ስራዎችን ሲሰራ እንደነበረ ማሻሻያዎችን ሲያደርግ እንደነበረም ነው ያነሳውና ከዚህም አንጻር ባለፉት 2 ዓመታት እነዚህን የማሻሻያ ስራዎች ሰርቶ በዚህ በ2014 በጀት ዓመት በዘንድሮ ማለት ነው ወደ 95000 የስራ እድል ፈጠራ በዚህ ዘርፍ ለማከናወንም እንደ እቅድ መያዙንም አንስተዋል። በሀገር ውስጥ የስራ እድል ፈጠራም ከሀገሪቱ ውስጥ ካለው የኢኮኖሚ ሁኔታ አንጻር እንዲሁም ደግሞ የሀገሪቱን ወቅታዊ ሁኔታ አንጻር በተለይ ከኮቪድ ወረርሽኝ ጋር ተያይዞም ባለው ሁኔታ አንጻር ውስጥ ወደ 3.1 ሚሊዮን የስራ እድል እንፈጥራለሁ ብሎ እንደ እቅድ ይዟልና እነዚህን እቅዶች ለማሳካት ወደ መሬት አውርዶ ስራ ላይ ለማዋል እንግዲህ በተለይ ይሄ የቀድሞ የስራ እድል ፈጠራ ኮሚሽን ወደ ሚኒስቴር መስሪያ ቤት ውስጥ በማደጉ ይህንን ቁጥራዊ አሃዞች ወደ መሬት ለማውረድ ትልቅ አስተዋጽኦ ይኖረዋል ብሏል። የቀድሞ የስራ እድል ፈጠራ ኮሚሽን ኮሚሽነር የነበሩት አቶ ንጉሱ ጥላውን ማለት ነው በዚህ በአዲሱ የስራና ክህሎት ሚኒስቴር መስሪያ ቤት ውስጥ እንግዲህ ሚኒስትር ዴታ ናቸውና ይሄ የስራ እድል ፈጠራውም በእሳቸው ስር የሚመራ ነውና በቀጣይ እንግዲህ ያለፉ በርካታ ጉድለቶችን በማስተካከል በሀገሪቱ ላይ ያለውን የስራ እድል በተሻለ ሁኔታ ለማምጣት እንሰራለን ሲሉም ነው ያነሱት። እንዲሁም ደግሞ የአዲሱ መስሪያ ቤት ሚኒስቴር የስራና ክህሎት ሚኒስቴር መስሪያ ቤት ሚኒስትር የሆኑት ወይዘሮ ሙፈሪያት ካሚልም ንግግር አድርገው ነበረ። በዚህ ንግግራቸው እንግዲህ ከዚህ ቀደም የተበጣጠሰ አሰራር የነበረበት የስራ ዘርፍ ነው። በተለይ ይሄ ዘርፍ ማለት ነው ከስራ እድል ፈጠራ ጋር ተያይዞ ሀገሪቱ እጅግ ከሚያስፈልጋት የስራ ዘርፍ አንዱ በተለይ በርካታ የስራ አጦች ከመኖራቸው ዜጎች ከመኖራቸው አንጻር የተለያዩ የስራ እድል መፍጠር ያስፈልጋልና ይህ በሚኒስቴር መስሪያ ቤት አድጎ መምጣቱ ደግሞ እነዚህ የተበጣጠሱ አሰራሮችን በተደራጀ መልክ በማቀናጀት ወይም ወደ ተደራጀ መንገድ በማምጣት የተሻለ የስራ እድል ፈጠራ እንዲኖር ያደርጋልም ሲሉ ተናግረዋል። ከዚህም አንጻር በተለይ ሀገር ውስጥም ሆነ በውጭ ያሉ የስራ እድሎችን በተሻለ መልኩ በመስራት በቀጣይ እንግዲህ የተሻለ የስራ እድል ፈጠራ ክንውን እንዲኖር ለማድረግ ተልዕኮ ይዞ የመጣ መስሪያ ቤት ስለመሆኑም ነው ያነሱት። በዚህ እንግዲህ መድረክ ላይ ትውውቅ ሲያደርጉም ሙፈሪያት ምንድነው ያሉት በቀጣይ እነዚህ በስሩ ያሉት ተጠሪ ተቋማት በተሻለ መንገድ ከዚህ ቀደም በተበጣጠሰ መንገድ ሲሰሩ የነበሩትን አካሄድ በተሻለ መንገድ በተደራጀ አድርገው የተሻለ ውጤት ለማምጣትና ሀገሪቱ ካለባት ችግር አንጻር የስራ እድሉን በማስፋት
በመስፋፋት የተሻለ ዜጎች የሥራ ዕድል እንዲኖራቸው ለማድረግ ይሰራልም ነው ያሉት። እንግዲህ በተለይ የሥራ ዕድል ፈጠራ ኮሚሽን በነበረው ክፍተቶች ያነሳ ሲሆን እነዚህ ክፍተቶች በርካታ ነበሩ። በርካታ ዜጎችን ወደ ሥራ ዕድል ፈጠራ ውስጥ መክተት ያስፈልገው ወይም ደግሞ የሥራ ዕድል መፍጠር ቢያስፈልግም በተለያዩ ምክንያቶች ያንን ማሳካት አልተቻለም። ስለዚህ በዚህኛው የመስሪያ ቤት ውስጥ በአንድ ሆኖ የተሻለ የሥራ ዕድል እንዲኖር ለማድረግ ይሰራልም ነው ያሉትና ስለዚህ በቀጣይ እንግዲህ ከዚህም በኋላ የመድረኩ ውይይት እየቀጠለ ነው የሚገኘው። በዚህ መድረክ ላይም ከተለያዩ የተጠሪ ተቋማት ያሉ ኃላፊዎች አሉ። ከነዚህ ኃላፊዎች ጋር ባለፉት ዓመታት የነበሩ ክፍተቶች ምንድናቸው? በቀጣይስ ሊሰሩ የሚገቡ ስራዎች ምንድናቸው? ጉለቶቹ ምን ነበሩ? እነዛን ጉለቶችስ እንዴት ማስተካከል ይቻላል? ጥንካሬዎቹስ ምንድናቸው? እነዚህ ጥንካሬዎችን በቀጣይ እንዴት ተይዞ በመሄድ የተሻለ ውጤት ማምጣት ይቻላል በሚለው ዙሪያም ውይይት እንደሚደረግ ነው የሚጠበቀውና እንግዲህ በቀጣይ ይሄ በአዲስ የተመሰረተው የስራና ክህሎት ሚኒስቴር ማለት ነው በቀጣይ ከዚህ ከስራ እድል ፈጠራ ጋር ተያይዞ በርካታ ዜጎችን ስራ እድል እንዲፈጠርላቸው ለማድረግ ስራ እንደሚሰራም ነው እንግዲህ የመስሪያ ቤቱ ሚኒስትር ወይዘሮ ሙፈሪያት ካሚል የተናገሩት። ታሪኩ ሰፋላለ መረጃና አመሰግናለሁ።